እዚህ ቪዲዮ ላይ የምናየው ስለ ሰከንድ ኦርደር ሌቨል ወይም ደግሞ ሁለተኛ ደረጃ መፈንቅል ምን ማለት ነው የሚለውንና በቀንተቀን ህይወታችን ውስጥ ከመናገኛቸው የተለያዩ ሲምፕል ማሽኖች ውስጥ በሁለተኛ ደረጃ መፈንቅል ውስጥ ሊመደቡ የሚችሉትን የማሽን አይነቶች የምናይበት ቪዲዮ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር ምንድነው የሚለው? The load is situated between the fulcrum and the effort ይለናል። ሁለተኛ ደረጃ ሌቨል ወይም ደግሞ ሁለተኛ ደረጃ መፈንቅል ለመባል ሎዱ ወይም ደግሞ ጭነቱ በምንና በምን መሃል መሆን አለበት ነው የሚለው? በኤፈርትና በፎክረም ወይም በድጋፍ መካከል መቀመጥ መቻል አለበት ነው የሚለው። ሶ እዚህም ጋር እንደምታዩት ፒክቸሩን ምንድነው የሚያሳየን? ሎዱ መሃል ላይ ተቀምጧል። ኤፈርታችን ዳር ላይ አለ፣ በግራ በኩል አለ። ፎክረሙ ደግሞ በቀኝ በኩል አለ ማለት ነው። ስለዚህ ሎዱ መሃል ላይ ሆኖ ኤፈርት ወይም ጥረትና ፎክረም ወይም ድጋፍ ወይም እርካብያን የምንጠራው ነገር ዳርና ዳር ላይ ከተቀመጡ ምን አይነት ሌቨል ይሆናል ማለት ነው? ሰከንድ ኦርደር ሌቨል ወይም ደግሞ ሁለተኛ ደረጃ መፈንቅል ይሆናል ማለት ነው። ስለዚህ የመፈንቅል አድቫንቴጁ ወይም ሎዱን የምናነሳው መሃል ላይ አድርገን ነው ማለት ነው። ሶ ሎዱ መሃል ላይ ሲሆን ሰከንድ ኦርደር እንላለን። በደንብ አስተውሉ እዚህ ጋር። አሁን እዚህ ጋር እንደምትተነው ልጁ እጁን እዚህ ጋር ይዞታል። አሁን ይሄን ሎድ ማንሳት ቢፈልግ ምንድነው የሚያደርገው ማለት ነው? ወደ ላይ እጁ ልክ እንደምትተነው ከፍ አድርጎ ሲያነሳው ሎዱን ሲያነሳው ወደ ላይ ለዚህ ሎድን ወደ ላይ አነሳው ማለት ነው። ይሄን ሎድ ወደ ላይ ለማንሳት ግን ምን ተጠቅማል? እዚህ ጋር ጫፍ ላይ ድጋፍ ያስፈልጋል የግድ ነው። ወይንም ደግሞ ፎልክረም የምንለው ነገር ያስፈልጋል። ሶ የራሱን ኃይል ወይም የራሱን ጥረት ተጠቅሞ ወደ ላይ በማንሳት ሎዱን ከነበረበት የታችኛው ክፍል ወደ ላይ ከፍ ማድረግ ቻለ ማለት ነው። እንደዚህ አይነት አጋጣሚዎችን አይታችሁ ሊሆን ይችላል። እንደዚህ አይነት ነገሮችን መቼ ልንጠቀም እንችላለን? ያ ማለት ሎድ መቼ ነው መሃል ላይ የሚሆነው? ኤፈርትና ድጋፍ ወይም ፎልክረም ደግሞ ዳርና ዳር ላይ የሚሆነው የትኞቹ ማሽኖች ላይ ነው የሚሉትንም የተወሰኑትን ነው የምናየው እዚህ ጋር። እናንተ ግን በቀን ተቀን የምታገኙአቸውን እያንዳንዳቸውን እንቅስቃሴዎች በማስተዋል ጭነቱ የት ጋር ነው ያለው፣ ፎልክረም ወይም ድጋፉ የት ጋር ነው ያለው፣ ሰውየው አፕላይ የሚያደርግበት ፎርስ ደግሞ የፎርስ ቦታ የት ጋር ነው ያለው የሚለውን ከለያችሁ የትኛውን ቦታ ላይ ብትጠየቁ የትኛውን መነስ ሲስተም ብታዩ ፈርስት ኦርደር፣ ሰከንድ ኦርደር፣ ሰርድ ኦርደር እያላችሁ መመደቡ አይከብዳችሁም ማለት ነው። አሁን የመጀመሪያው ከሁለተኛ ደረጃ መፈንቅል ላይ ከምናያቸው አንድ ኤግዛምፕል ውስጥ የምናየው ጋሪ ነው። ጋሪ ወይም ደግሞ ካሬታ ልንሆን እንችላለን እዚህ ጋር እንደምታዩት ነው። ሶ እንደዚህ አይነት ነገር በሚሆንበት ጊዜ ሰከንድ ኦርደር የምንለው መፈንቅል ደረጃ ላይ ይቀመጣል። ለምንድነው ሰከንድ ኦርደር ያልነው? ይሄንን ለምንድነው እንደዚህ ያልነው? ካሬታ ወይም ጋሪ ለምን ሰከንድ ኦርደር ተባለ? አሁን ይሄንን ካያችሁ ለምሳሌ ልጅ እንደዚህ እየገፋ ይሄዳል ወደዛ፣ ልክ እየገፋ ይሄዳል እንደምታዩት ነው። አሁን በዚህ ኬዝ ምን አለ ማለት ነው? አሁን ፈርስት ኦርደር፣ ሰከንድ ኦርደር፣ ሰርድ ኦርደር ለማለት ሶስቱን ነገሮች ያ ማለት ኤፈርት፣ ሎድ እና ፎርክለሙ ያሉበትን ቦታ መለየት ነው። አሁን ይህንን ቦታ በምትለዩበት ጊዜ ኤፈርት የምንለው ሰውዩ አፕላይ ያደረገበት የትኛው ጫፍ ላይ ነው? በዚች በግራ በኩል አይደለ? ድጋፉ የት ጋር ነው? ይህንን ሎድ ደግፎ የያዘ አሁን እዚህ ጋሪ ላይ የምንጭነው ጭነት በሙሉ ሎድ ነው የምንለው፣ ወይም ደግሞ ጭነት ወይም ደግሞ ምንድነው የምንጭነው እዚህ ነገር ላይ የሚለውን የሚያሳይ ነገር ማለት ነው። ስለዚህ ጭነቱ እንደምታዩት ነው። ጭነቱ ምን ላይ ነው ያለው? መሃል ላይ ነው። አያችሁ፣ ጭነቱ መሃል ላይ ነው ያለው። ድጋፉስ ወይንም ፎርክለሙ የት ጋር ነው ያለው? ፎርክለሙ ደግሞ ዳር ላይ ነው ያለው። እንደምታዩት ነው፣ ጎማው ነው ማለት ነው። በዚህ ኬዝ ድጋፉ ግልጽ ነው። ስለዚህ እንደዚህ አይነት ዊል ባሮ ነው የምንለው፣ ወይም ደግሞ ካሬታ ወይም ጋሪ ልንለው እንችላለን፣ ወይም ደግሞ የጎማ ጋሪ፣ የጎማ ተሽከርካሪ ልንለው እንችላለን ማለት ነው። በእንግሊዘኛው የሚለው እንደዛ ነው። ባሮ ማለት ጋሪ ወይም ካሬታ የምንለው እኛ በተለምዶ እንደዛ ያለ የምንጠራው ነገር ነው የሚሆነው። ስለዚህ ይሄ የሚያሳየን ምሳሌ ሎዱ በኤፈርት እና በፎልክረም መካከል ነው የተቀመጠው። ስለዚህ በሁለቱ መካከል ሎድን በምናስቀምጥበት ጊዜ የትኛው ደረጃ ላይ እንመድበዋለን ማለት ነው? ሰከንድ ኦርደር ላይ እንመድበዋለን ማለት ነው። ለምሳሌ ፈርስት ኦርደር ቢሆን የት ጋር ነበር የሚሆነው? ማን ነው መሃል ላይ የሚሆነው? ፈርስት ኦርደር ላይ ፈርስት ኦርደር በሚሆንበት ሰዓት ድጋፉ ነው መሃል ላይ የሚሆነው። ድጋፉ መሃል ላይ ይሆንና ሎዱ እና ኤፈርቱ ዳርና ዳር ላይ ከተቀመጡ ፈርስት ኦርደር ሌቨል ወይም ደግሞ የመጀመሪያ ደረጃ መፈንቅል እንለዋለን። ሎዱ መሃል ላይ በሚቀመጥበት ጊዜ ልክ እንደዚህ ደግሞ ሎዱ መሃል ላይ ከሆነ ደግሞ ምን እንለዋለን ማለት ነው? ሰከንድ ኦርደር። ከዛስ ኤፈርቱ መሃል ላይ ቢመጣስ? ኤፈርቱ ደግሞ የሰውየው እጅ ወይም ደግሞ ሰውየው አፕላይ የሚያደርግበት ደግሞ መሃል ላይ ከመጣ በሁለቱ መሃል ከተቀመጠ ደግሞ ምን እንለዋለን ማለት ነው? ሰርድ ኦርደር ሌቨል እንለዋለን ማለት ነው። ስለዚህ እነዚህ የተለያዩ ቪዲዮዎች ላይ ይኖራሉ። እነሱን በደንብ በማየት ለፈርስት ለሰከንድ ለሰርድ ኦርደር ያላችሁን ዲፈረንስ እና አንድነታችሁን በደንብ መለየት ትችላላችሁ። ሐሳባችሁን በደንብ ማስፋት ትችላላችሁ።
እዚህ ጋር ያያየን ያለው ግን second order ስለሆነ በቀን ተቀንቀስቀሳችሁ ላይ የትኞቹ second order ላይ መድባቸው የሚለውን የምናይበት ነው የሚሆነው ማለት ነው። ስለዚህ አንዱ ጋሪ ነው አሁን እንዳየነው ነው። ሌላ ደግሞ እዚህ ጋር እንደምታዩት አንድ ማሽን አለ። በደንብ አስተውሉት ሰውየው ምን ያደረገ ነው እዚህ ጋር ያለው ምንድነው የሚያደርገው? ልክ እንደምታዩት ነው አይደለ? ስለዚህ የሆነ ነገር ምን ያደረገ ነው? የሆነ ነገር እየሰበረ ነው ወይንም እየቆራረጠ ነው እንደምታዩት። ሶ አሁን በዚህ ኬዝ ይሄንን ምን ልምድ ነው ነት ክራከር እንላለን ወይንም ደግሞ የለውዝ ፍሬ መስበሪያ ነው ምን ነው ያ ማለት የለውዝ ብቻ ማለት ይችላል የተለያዩ ነገሮችን ልሰብሩበት ትችላላችሁ። እኔ እዚህ ጋር እንድትረዱት የምፈልገው ነገር ሰውየው ይሄንን ሜካኒዝም ሲሰራ ኃይሉን የት ጋር ነው አፕላይ ያደረገው ሰውየው? ከዛ በኋላ ልክ ይሄንን በሚሰብርበት ጊዜ ደግሞ የሚሰበረው ነገር አሁን ባጭሩ መስራት የምንፈልገው ነገር ሎድ ነው የሚባለው ብለናል ወይም ጭነት ነው የሚባለው ብለናል። እኛ አፕላይ የምናደርገው ፎርስ ደግሞ ኤፈርት ነው የሚባለው ብለናል። ሌላኛው ደግሞ ማሽኑ ወደ ላይ ነው ወደ ታች ያለ የሚጫወትበት ወይም ወደዛና ወደዚህ ያለ የሚጫወትበት ወይም ደግሞ ማሽኖቹ ለምሳሌ በዚህ ኬስ ሁለት ነገሮች ናቸው ተለከለና ከታች ሁለቱን አገናኝቶ የያዘው ፓርት ደግሞ ምንድነው? ሁለቱን አገናኝቶ የሚይዝልን ፓርት ደግሞ ፒቮቲንግ ፖይንት ወይም ፎልክረም ወይም ደግሞ ድጋፍ ወይም እርካብ እያንጠራዋለን ማለት ነው። ስለዚህ እዚህ ማሽን ላይ ሶስት ነገሮች አሉ ማለት ነው አሁን። ስለዚህ እነዚህ ሶስት ነገሮች ምን ምን ላይ ነው የተቀመጡት የሚሉትን በደንብ አስተውሏቸው። የቴት ጋር ነው የተቀመጡት ማለት ነው። አሁን እዚህ ጋር ፒክቸሩን እንደዚህ አድርገን አቁመን ብናየው ምንድነው የሚሆነው ማለት ነው። አሁን የሰውየውን እጅ ይዩት። የሰውየው እጅ ምንድነው ማለት ነው በዚህ ኬዝ? የሰውየው እጅ ምናችን ይሆናል? ኤፈርታችን ይሆናል ወይም ጥረታችን ይሆናል። መሃል ላይ ደግሞ የምንፈጨው የምንቆርጠው የምንሰባበረው ነገር ደግሞ በዚህ ማሽን ምን ይሆናል? ሎድ ወይም ጭነት ወይም ደግሞ መስራት የምንፈልገው ስራ ማለት ነው ይሄ። ከዛ ሁለቱም ብረቶች ከላይና ከታች ያሉ ብረቶችን እንዳይለያዩ አድርጎ ይዟቸውና ብረቱ ወደ ላይና ወደ ታች እንዲጫወት የሚያደርገው ልክ እንደምታዩት ነው። ወደ ላይ ወደ ታች ላይ ጫን ሲለው ይጠባበቃሉ። ልክ ሲለቀው ደግሞ ይመለሳሉ ወደ ላይ። ስለዚህ ይሄ የተገናኘበት ፖይንቷ እቺ የተገናኘችበት ፒን እንላታለን። እሷ የተገናኘችበት ቦታ ደግሞ ምን ትሆናለች ማለት ነው? ዲጋፍ ወይም ደግሞ ፎልክረም ትሆናለች ማለት ነው። አያችሁት? ስለዚህ ሰከንድ ኦርደር ላይ እንዲመደብ ያደረገው ምንድነው? ትልቁ ፓራሜትር እዚህ ጋር ምንድነው ማለት ነው? ትልቁ ፓራሜትር አሁን ከሶስቱ አሁን ኤፈርትን ፎልክረምን ሎድን አይተናል። ስለዚህ ሶስቱ አቀማመጣቸው ምን ይመስላል? መሃል ላይ ያለው ማን ነው? ስለዚህ መሃል ላይ ያለው ምንድነው ማለት ነው? ሎድ ነው ወይም ጭነት ነው? ስለዚህ መሃል ላይ ሎድ ወይም ጭነት ያለበት ማንኛውንም እንደዚህ አይነት ሲምፕል ማሽን የምታገኙ ከሆነ የግድ ያ ማሽን ምንድነው ማለት ነው? ሰከንድ ኦርደር ሌቨር ነው ማለት ነው፣ ወይም ደግሞ ሁለተኛ ደረጃ መፈንቅል ነው ማለት ነው ሲስተሙ። ሶ በደንብ አስተውሉትኝ። እዚህ ጋር መሃል ላይ ምን ጊዜም ጭነት ከተቀመጠ ዳርና ዳር ላይ ኤፈርት እና ድጋፍ ከተቀመጡ ምን ጊዜም ቢሆን ሰከንድ ኦርደር ወይም ደግሞ ሁለተኛ ደረጃ መፈንቅል እያል እንጠራዋለን ማለት ነው። ስለዚህ እናንተም በደንብ አስተውሉ። አካባቢያችሁ ላይ የምታያቸው ነገሮች በደንብ እዩ። እዚህ ጋር የሚቀርቡ ነገሮች በቂ አይደሉም። በጣም ብዙ ሲስተሞች ናቸው ያሉት። ፈርስት ኦርደር ላይ፣ ሰከንድ ኦርደር ላይ፣ ሰርድ ኦርደር ሌቨል ላይ የምንመድባቸው በጣም ብዙ አይነት ሲምፕል ማሽኖች አሉ። እናንተ በአካባቢያችሁ እያያችሁ የምታገኛቸው ነገሮች እያያችሁ የትኛው ቦታ ላይ ነው እጃችንን ወይም ደግሞ ኃይላችንን አፕላይ የምናደርግበት፣ የትኛው ቦታ ላይ ነው ስራ የሚሰራው፣ የትኛው ቦታ ላይ ነው ፒቮቱ ወይም ፎልክረም ወይም ድጋፉ ወይም ደግሞ የሚንቀሳቀስበት ቦታ ያለው የትኛው ቦታ ላይ ነው የሚለውን ሁሉ እየለያችሁ እያወጣችሁ እነዚህን ፈርስት ኦርደር ላይ መመደብ እንችላለን፣ እነዚህን ሰከንድ ኦርደር ላይ መመደባቸው እንችላለን፣ እነዚህኞቹን ደግሞ ሰርድ ኦርደር ላይ መመደብ እንችላለን እያላችሁ ለራሳችሁ እንደዚህ አይነት ነገሮችን በመስራት ለፊዚክስ ያላችሁን እውቀት ማዳበር ትችላላችሁ። ሰከንድ ኦርደር ሌቨል ምን ማለት ነው የሚለውን አይተናል። ስለዚህ እናንተም አካባቢዎች ያሉ ነገሮችን አስተውሉ፣ በደንብ እዩ፣ የተለያዩ ቪዲዮዎችንም እዩ። ስፔሻሊ በሶስቱ ነገሮች በፈርስት በሰከንድ እና በሰርድ ኦርደር ወይም ክላስስ ኦፍ ሌቨልስ የምንላቸው ነገሮች ላይ ያሉትን ልዩነታቸውን በደንብ እንድትረዱት ከወዲሁ እናሳስባለን ማለት ነው። ስለዚህ ለዛሬ ያዘጋጀናቸው ቪዲዮዎቹ ይህንን ይመስላሉ። ምንጊዜም ቢሆን እንደዚህ አይነት ስለ ሌቨልስ እናወራ ኤፈርት፣ ሎድ እና ፎልክረም የተቀመጠበትን ቦታ ማየት ደረጃዎቹን ለመመደብ የምንጠቀምበት ትልቁ ፖይንት ነውና እነሱን ነገሮች በደንብ አስተውሏቸው። ስለዚህ ለዛሬ የያዝነው ነገር ይህንን ይመስላል። ሰላም ቆዩ።